94ኛው ሴሽናችን ነው በቀጠሮአችን መሰረት ስለተገኛችሁ እጅግ አመሰግናለሁ። አብራችሁ ለነበራችሁ በየሳምንቱ በዚህ ሰዓት እየተገኛችሁ ሊሰሩም ይችላል ስራዎችን አብራችሁ እያያያችሁ ስለሆነ እና የኢትዮጵያ ቤተሰብ ስለሆናችሁ እጅግ አመሰግናለሁ። እንግዲህ እግዚአብሔር ይመስገን እዚህ ቤት ውስጥ በጣም ብዙ ወንድሞች ብዙ እህቶች ብዙ ሙያዊ ህብረት ፈጥረናል እና እስከዛሬ የነበረውን 94 ሳምንታት በየሳምንቱ መገናኘት በጣም ትልቅ ፕሮግረስ ነው። አንደኛ ለ የኢትዮጵያ ወጣቶች እንደዚሁም ደግሞ ለሌሎቻችሁም በዚህ አጋጣሚ እንግዲህ ይሄ የሚያሳየን ነው ከጀመርን ተስፋ ሳንቆርጥ ሳንታክት ምን ጥረት ምናረግ ከሆነ ፕሮግረስ ማድረግ ይቻላል እና በዚህ ያህል ጊዜ ውስጥ ብዙ ጥሩ ነገሮች አይተናል እና ሆፕፉሊ ይሰማችኋል ብዬ ገምታለሁ። ድምጼ ይሰማችሁ ይሆን? ሊንክዲን ላይ ያላችሁት ይቅርታ ዘግቼው ነው የነበረው እና እንግዲህ 94ኛው ሳምንት ደርሰናል። እግዚአብሔር ይመስገን በጣም እናመሰግናለን በየሳምንቱ እየመጣችሁ የኢትዮጵያ ቤተሰብ ስለሆናችሁ አብራችሁን ሐሳብ ልምዳችሁን ሼር እያደረጋችሁ ከሁሉ በላይ ደግሞ ከኋላ እየመጡ ያሉ ወጣቶቻችንን ወንድሞቻችንን ስለምታበረታቱ ወጣቶችም አብራችሁ መስሩበትን መንገዶች እየፈለጋችሁ እርስ በርስ እየተጋገዛችሁ ስላላችሁ እጅግ አመሰግናለሁ። እና የዛሬ አጀንዳዬ አብሮ መስራት ነው ብለው ከባለፈው እየቀጠለ ነው እና በተቻለ መጠን አብዛኛው ሰው የመናገር እድል እንዲያገኝ እኔ ብቻ ወይም የተወሰኑ ሰዎች ብቻ ብዙ ሰዓት ዶሚኔት እንዳደረጉ ውይይቱን አብዛኛው ተሳታፊ አድማጭ ተሳትፎ ተናግሮ ሐሳብ አስተያየት እየሰጠ አብሮ የሚሰራበትን መንገድ የበለጠ በተለይ አብሮ መስራት ላይ እሱን የበለጠ እንድንወያይ ስለምፈልግ ለዛ ፎሎ እያደረጋችሁ ስላላችሁ እጅግ አመሰግናለሁ። እንግዲህ ቀላል ነው አለመጀመርም፣ ኢዚ ነው መጀመርም፣ ቀላል ነው። ትልቁ ነገር ማስቀጠል የጀመርነውን ነገር እንትን እንዳይል እንዳይቆራረጥ በምንችለው አቅም ፑሽ ማድረግ ኦነስት ሆኖ መስራት እና በተቻለ መጠን ከራስ በላይ ደግሞ ለሌሎቹ ማሰብ እጅግ ያስፈልጋል። አሁን ባለንበት ዘመን ማት በአቋራጭ መሄዱ ወጣቱን በሉ ማህበረሰቡን የሚያታልሉ ስላሉ የራሳቸው ወንድሞች እና እህቶች እነሱንም ትንሽ ነው ቀዝቀዝ እንዲሉ መጠየቅ እና አማራጭ መንገዶችን ማሳየትም ይጠበቅብናል። የበለጠ ዛሬ እንድናተኩርበት የፈለግኩት አንደኛ እንደምታውቁት ባለፈው በቢቢሲ ላይ የቀረበ ሀገር ውስጥ ፒኤችዲ የሚማሩ ተማሪዎች የሀገር ውስጥ ፒኤችዲ ትምህርትን በተመለከተ በቃ አንዳንዴ እስካሁን ድረስ ሀገር ውስጥ ስለሚማሩ ፒኤችዲ ተማሪዎች ቆንጆ ታሪክ ሲነገር ሰምቼ አላውቅም። ኢን ዘ ፈርስት ፕሌስ በደንብ እንድታስተውሉ የምፈልገው ነገር የሀገር ውስጥ ማን ተምረው ጥሩ ቦታ የደረሱ ሰዎች ስለ ሀገር ውስጥ ትምህርት ቤት መልካም ታሪክ በብዛት ሲነገር አልሰማም። ኦል ኦፍ ሰደን የሆነ ውይይት ሲመጣ ግን ኔጌቲቭ ስቶሪው በጣም ዲፕረስ የሚያደርግ አይነት ስቶሪ ነው የምንሰማው። ማለት ስቶሪ ቴሊንግ፣ አጀንዳችንን በእጃችን መያዝ፣ እኛ የራሳችን አምባሳደር መሆን ደግሞ ይሄ ከማ ይጠበቃል? ከባለሙያ ይጠበቃል ማለት ነው። እና እኔ ለምሳሌ ኢትዮጵያ ስሰራ ሌላ ሰው ከኔ በላይ ስለ ኢትዮጵያ እንዲያስብልኝ፣ ከኔ በላይ ስለ ኢትዮጵያ እንዲያወራልኝ አልፈልግም። የራሴ አጀንዳ እስከሆነ ድረስ በምችለው አቅም ግን እኔ ራሴ አጀንዳይን ወደፊት ፑሽ አደርጋለሁ። ሙያም ቢሆን እንደዛ ነው። ትምህርት ላይም ሆነ ትምህርት ከከበደህ አንተ እያለህ ዝም ብለህ ስትቸገር ቆይተህ ምናምን ነገሮች ከአቅም በላይ ከሆኑ በኋላ ትልቅ ሚዲያ ላይ ሄደህ ስለተናገርክ ከንፈር መጥቶ ዝም ማለት አንድ ነገር ነው፣ ማገዝ አንድ ነገር ነው። እና ያ ስቶሪ የዛ ስቶሪ ባለቤት ምን እንዳገኘ ሳስበው ወይ የተለያየ ሞቲቭ ሊኖረው ይችላል። እርግጠኛ ነኝ ግን አብዛኛው ያንን ዜና የሚያነብሰው ወይ አካዳሚክ አድቫይዘር እንዲያገኝ አያደርግም፣ ኦር የኪስ ብር እንዲያገኝ አያደርግም። ራዘር እንደተለመደው አሁንም ለፖለቲከኛ እድል ሰጥተን እነሱ እንዲጋልቡት ነው የምናደርገው። ማለት ዋትኤቨር ዊ ሃቭ ፖለቲከኛ ነው የሚጋልብልን እኛ። ይሄ ደግሞ የባለሙያውን በትክክል አለመስራት ነው። ፖለቲከኛው በደንብ ስራ እየሰሩ ናቸው ጎበዞች። ፖለቲካ የሚሰሩ ሰዎች አደንቃለሁ። ምክንያቱም በደንብ አድርገው እየሰሩ በየሴክተሩ ገብተው ዋትኤቨር ቤት ውስጥ ያለው ዝሆን ፖለቲካ ነው እናውቃል። ጥሩ ነገር የተሻለ ባያሳዩንም እንኳን እያንዳንዱ መድረክ ፖለቲካ ማድረግ ቻሉ ማለት ነው። እኛስ ባለሙያዎች ውስጥ አስተማሪዎች ውስጥ ተማሪዎች ውስጥ የራሳችንን አጀንዳ እውነት እየሰራን ያለ ነው? ተቸግረህ ችግርህንም በቀላሉ መፍታት እየቻልክ ግን በየመድረኩ መሳለቂያ መሆን ነው አላማው? እዛት ዋት በፊት ሲዩ አይደለም እናውቃለን። እና ይሄ ሁሉ ያልተሰራ ስራ ማሳያው አንዱ ማሳያ የአንተን አጀንዳ ለተሰ ሀገር ውስጥ ፒኤችዲ የሚማሩ ተማሪዎች ጉዳይ ራሱ ፒኤችዲ ተማሪው እያለ እሱ ሳይሆን ሌላ ሰው ነው የሚናገርለት ማለት ነው። እዛ ደረጃ ደርሶ ብዙ ጊዜ አያለሁ እዚህ ፕላትፎርም ላይ የኢትዮጵያ ፔጅ ላይ በግልጽ ወደፊት እየመጡ የራሳቸውን የሀገር ውስጥ ትምህርት ጉዳይ ውይይት የሚያደርጉ ብዙ ሰዎች አይገጥሙኝም።
አብዛኛው ድጋፍ የሚጠይቀው ውጭ ሀገር መሄድ ቢፈልግ ትኬት የለኝም እንደ የለኝም ቪዛ ቸግሮኛል ብሎ ሲጠይቃል። አገር ውስጥ የሚማረው ግን የሆነ ነገር እየተቸገረ እየተደበቀ ነው ያለው ማለት ነው። አገር ውስጥ የተማርኩ ነው ይሄ ያስፈልገኛል፣ እዚህ ደርሻለሁ፣ እዚህ ጋር ደግፉኝ ስሉ ብዙ አላይ ምን። አሁን ከሚዲያ የምንሰማው ደግሞ ከባድ ግሪቫንስ ነው፣ እናውቃለን የሁሉ ችግር እንዳለኩ። ግን ኤኒዌይስ ባይሁ ኮርኩክ ያልስራ ነው የቤት ስራ ነው እየገጠው እየወጣ ያለው ሌላ ሰው እየሰራልን አይደለም። ራሳችን እርስ በርስ በተለያየ መንገድ ኦፍኮርስ ፖለቲከኛ እንደ ፖለቲከኛ የሚሰራ ስራ አለ፣ ካሪኩለም ላይ የሚሰራ ስራ አለ፣ ጂኦ ማርኬቲንግ ላይ የሚሰራ ስራ አለ ምናምንና በተለይ ሀገር ውስጥ የሚማሩ የፒኤችዲ ተማሪዎች ጉዳይ የማስተርስ ተማሪዎች ጉዳይ እንደ ሰቆቃ ባይቀርብ ደስ ይለኛል። መርጠህ ነው የምትገባው እና ራስን ማዋረድ የለብህም ማለት ነው። የሆነ ተገፍቶ የገባ አይነት ነገር መምሰል የለበትም። እዚህ ደርሼ ጥለውኝ ሄዱ አይነት የሚባል ነገር መሆን የለበትም። እና ራዘር ወደፊት አጀንዳውን ይዞ መምጣት እና ላይክ ዝም ብሎ ሚዲያ ላይ ከሚዲያ ጨዋታ ያለፈ የሚሰራ ስራ መኖር አለበት። የሚሰራ ስራ ደግሞ አለ። ለምሳሌ ቤስ ኢትዮጵያ በኩል ሜንተርሺፕ ላይ እንኳን የነበረውን የተመዘገቡ ሰዎችን ገባ ብዬ ባሳያችሁ ስንቱ ፒኤችዲ ተማሪ ነው እዛ ጋር የተመዘገበው? የለም። አብዛኛው የተመዘገበው ውጭ ሀገር ሄደው መማር የሚፈልግ ነው እንጂ ሀገር ውስጥ እማራለሁ ብሎ ያለ ከ470 ውስጥ አምስት ሰው አይሞላም። ሀገር ውስጥ እየተማረ ያለ ራሱን ደብቀው ነው ያለው። ዘን ራስን ደብቀ እንዴት ነው ድጋፍ የምታገኘው? አትሊስት አጀንዳውን እንኳን ከወደፊት ከማምጣት አኳያ ማለት ነው። እና ኤኒዌይስ የሀገር ውስጥ የፒኤችዲ ተማሪዎች ጉዳይ አንዱ አጀንዳችን ይሆናል እና አብረን እንስራ ነው አሁን ችግሩን እንወያይ። እንጃ ላይ ከአመቱ ሙሉ ብናወራው የሚያልቅ አይመስለኝም ችግሩ፣ የኛ ችግር ብዛቱ። እንደዛው ደግሞ ማአት በረከት ደግሞ አለን ማለት ነው። በጣም ጨለምተኛውንን ሰው ምንም ኦፕሽን የሌለ እንዳናስመስል ለወጣቱ ማአት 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 ኦፖርቹኒቲ ደግሞ እጃችን ላይ አለ፣ ካወቅንበት ቅን ሆነን የምንሰራ ከሆነ ማለት ነው። እመኑኝ ሸር እያሰብን ምንም ፈቃድ እናደርግ ሰዎች በአቋራጭ የሆነ ነገር ሊያገኙ ይችላል። ኮሌክቲቭ ኢምፓክት ግን በተአምር አይመጣም። ሰይጣናዊ ሀሳብ ነው። ሲጀምር ሸር እያደረግን ምንም ለውጥ አናመጣ። ፖለቲካ ሸር ነው እያልኩ አይደለም፣ ገብቷቸዋል። በጣም ኦነስት፣ በጣም ለህዝብ የሚያስቡ ከራሳቸው በላይ ህይወታቸውን እየሰጡ ያሉ ወንድሞች እህቶች እንዳሉ እናውቃለን። ግን ችግሩ በርቀት ያለው ነው። በርቀት ያለው ግን አድቫንቴጅ የሚመጣ ምናምን ይበዛል። ለምሳሌ ፖለቲካው እንኳን ብታየው ራሱን በጣም ሴፍ የሆነ ቦታ ላይ ሆኖ አስቀምጦ ብርድም እንኳን የማይነካው ቦታ ላይ ሆኖ እዛ ታች ላይ ያሉ ወንድሞችን ግን በህይወታቸው ሲቀልዱ እንዳሉ እናውቃለን። በተለያየ መንገድ ምንም የማይካድ እውነታ ነው። ወደ ሙያስ ብንመጣ ነው፣ እስቲ ፕሮፌሰሮች የሚሉትን ሰዎች እንደ ዞር ብለን እናያቸው። የተማሩ የሚባሉትን ሰዎች እስቲ እኔ ከሀገር ውጭ አሁን ዛሬ ውይይት እንድናደርግ የፈለግኩት ከኢትዮጵያ ውጭ ያለነው ባለሙያዎች እውነት እውነት ሙያችንን የሚመጥን ያለንበትን አካባቢ የሚመጥን ትብብር እያደረግን ነው ወይ? እዚህም ቁጭ ብለን ችግር እናውራ ወይ? ማአት ነገር ማድረግ እየቻለን እኛ የችግር ፋብሪካንን እንዴ? እኛ የኮምፕሌን ፋብሪካንን እንዴ? እኛ እንደዛ ነው የሚመስለው። በየሄድንበት ሁሉ ኔጌቲቭ ስቶሪ ነው የሚነገረው ስለኛ ማለት ነው። ዋይ እኛ በአምስት ወር ነው እንደ የተወለድ ነው? ምንድን ነው እኛ የሚጎለን ከሌላው ዓለም? እኛ እኔ እንደ አንድ ኢትዮጵያዊ ምንድን ነው የሚጎለኝ? ለሀገሬ ለምንድን ነው ለራሴ ትውልድ ለራሴ ወንድሞች እና እህቶች ለምንድን ነው ማንሰው? አናንስም፣ እናውቃለን። ችግሩ አልተሰባብ እንትን አላልንም፣ ሰብሰብ አላልንም። የተወሰነ ቀን ሚዲያ ላይ እናወራለን፣ ገባን፣ ተረሳሳን፣ አለቀ። ነገ እንመጣለን፣ እንወያያለን። ስንመለስ ላይክ ጠንክር ያለ ስራ አንሰራም። እና እንተባበር ስንል መሰራት ያለበት ስራዎች በደንብ አሉ። ለምሳሌ የሙያ ማህበራት፣ አሜሪካ ሀገር ስንት ኢትዮጵያውያን የሙያ ማህበር አለ? እስቲ ዝም ብላችሁ ጠይቁ። አሜሪካ ሀገር ያሉ ኢትዮጵያውያን ስንት የሙያ ማህበር መስርተዋል? እስቲ ጠይቁ። ያላችሁበት አካባቢ እንደዛ ነው ያለው? የሙያ ማህበራት የሉ? እኛ የየራሳችን ጠንካራ ማህበር ፈጥረናል? አልፈጠርንም። ደን ለምንድን ነው ዝም ብለን ፕሮብለም እድል እጃችን ላይ ያለ ችግር የምናደርገው ነው? እኔ አይቻለሁ። እውነቴን ነው የምላችሁ፣ በጣም በቅርበት ኢትዮጵያን ባለሙያና ኢትዮጵያን ኮሚኒቲ እያየሁ ነው ያለሁት። ብዙ የምታዘበው ነገር አለ። ማአት አቅም ያለው ሰው እንደ ተራ ምንም እንደሌለው ነገር በየሰፈሩ ሲርመሰመሰ ያለው መስራት እየቻለ ግን ተራ ነገሮች ውስጥ እንትን ሲያደርግ ያለው ዋይ ይሄንን በደንብ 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 ዛሬ ይሄንን ጥያቄ መጠየቅ ነው የፈለግኩት። በተለይ የሙያ ማህበራትን በሚመለከት ፕሮፌሽናል አሶሲሽንስ የምንላቸው ማለት ነው። አልተሰራም። በሙያ እስካልተባበርክ ድረስ ሀገር ውስጥም በለው ሀገር ውጭ ያን ያህል የሚጠቅም ስራ እንሰራም፣ ለራሳችን አያቅተንም፣ እንደምንም እንኖራለን። ግን ቢገር ፒክቸር ላይ ኮሌክቲቭ ኢምፓክት አናደርግም ማለት ነው። ስለዚህ ይህም በምት በተመለከተ የምንወያየዋለን። ለምሳሌ ቢዝነሶች
የተለያየ ቢዝነስ አይዲያ ያላቸው ወጣቶች አሉ። እና ምንድነው ቢዝነስ አይዲያ ያላቸው ወጣቶች ላይ ያደረግነው ድጋፍ? እንዲያውም በዚህ ሰዓት ዛሬ እውነቴን ነው የምላችሁ፣ አሜሪካ ሀገር ከኢትዮጵያ ጋር በተያያዘ በጣም ብዙ እንፈልገው ድጋፍ አለ። ግን ማን ጋር ሄደህ ትጠይቃለህ? ኤቭሪባዲ ኢዝ ላይክ ዝም ብሎ ለትንንሽ ነገር የሚኖር ነው ያለው። የሙያ በተለይ ገንዘብ አይደለም፣ የሙያ ማህበራት እንፈልጋለን። ለምሳሌ የህግ ባለሙያ በጣም ነው እንፈልገው እኔ በዚህ ሰዓት። ለእኔ ብቻ አይደለም ከዙሪያ በጣም ብዙ ወጣት ነው ያለው። ነገር ግን ቀድሞ ያሉትም ሰዎች ዝም ብሎ በየሰፈሩ ትንንሽ ላይፍ ሲኖሩ ነው የምታየው። ትልቅ ሀገር ላይ ግን ተራ ትንንሽ ኖረው ስንኖር ያው በጣም የተማሩ ሰዎች እየተባልን ማለት ነው። ለዚህ ነው ኮሌክቲቭ ኢምፓክታችን ህዝባችን ላይ ለውጥ ማምጣት የሚያቅተን ሙያችንና የደረስንበት የእድል ደረጃ የሚጠብቀውን ያህል አንሰራም። ሪሊ ይህን በደንብ አንደርስኮር እንድታደርጉልኝ ይፈልጋሉ። ምናልባት በደንብ ሰርተዋል ብለው እኔ ፖለቲከኛ ትንሽ ሳየው ወደ ኔጌቲቭ ቢሰሩም በብዛት ደንብ ያፋስሱንም ማለት ነው የተሻለ የሚንቀሳቀስ ማየው የፖለቲካ ሰዎች ናቸው። ባለሙያው የለም። የጋን ውስጥ መብላት በሉት በቃ። ፕሮፌሰር ከሌወር ምናምን ብዙ ሰው ልታመጣልኝ ትችላለህ። በሙያ ምን ኮንትሪቢዩት አድርገሃል ብዬ ብጠይቅ አብዛኛው እዚህ ግባ የሚባል የለውም። ኦኬ ፖለቲካ ትልቅ አጀንዳችን ነው ለአሁኑ ይኖ ኦፍኮርስ እሱ መሰራት አለበት። እሱም እንኳን ጽድት ባለ ጥርት ባለ ሁኔታ ለመስራት ሰብሰብ ማለት ይፈልጋል። ቅን መሆንና በደንብ አብሮ መቀራረብ ይፈልጋል ማለት ነው። ትንሽ የፖለቲካው አካሄድም ያው ሾርት ከትም ስለሚፈልግ የሆነ እሱ ትንሽ በጣም ሴጣናዊ ነገር ይበዛዋል። አይ ዶንት ወንት ዲስከስ ዛት ላውት አጀንዳ ስላልሆነ እኔ የሚመለከተኝ የኤስ ኢትዮጵያ የወጣቶችና የትምህርት ጉዳይ ሄዶ ትንሽ ይነካካል። ሄዶ ሄዶ ከፖለቲካ ጋር ይጋጫል፣ ግን የማይሆንበት ቦታ አለ። አብዛኛው ቦታ ግን ፖለቲካን ነው። ቅን ሆነን ካሰብነው ፖለቲካ ያልሆነ የወጣቶችና የትምህርት ጉዳይ አለ። ቅን ከሆንና በደንብ ሪሊ ካል መሆንን ካሰብንበት ማለት ነው። እሱ ነው እንድነጋገር የፈለግነው። በተለይ ከአዲስ አበባ ከሀገር ውስጥ ያሉ ልጆችን እንግዲህ ለአብሮ መስራት ስንል አንደኛ ለምሳሌ አሜሪካ ሀገር ያላችሁ የሚመለከታችኋል፣ ሁለተኛ ሀገር ውስጥ ያላችሁ ፒኤችዲ ተማሪዎች ሰሞኑን የውይይት አጀንዳ ስለሆናችሁ ነው፣ ሶስተኛ የሙያ ማህበራት በተለይ ከኢትዮጵያ ውጭ ያላችሁ ካላችሁና የሜንተሪንግ እና አዲስ መጽሐፍ የሚጽፉ ሰዎች አስፓይሪንግ ቡክ ራይተርስ የምንለው ቡክ ራይተርስ ክለብ የተጀመራል እና እነኝን ነው ለዛሬ አጀንዳ ያደረኩት። አይሆፕ ገብታችኋል እና ከዚህ በላይ እኔ ብዙ አልናገርም። አጀንዳ ምናልባት መያዝ አለበት የምትሉ